سلام تنس تلن دمنا لاتشو ودي زنا هاجري تامل كاتوش ديت سام بتاتشوال يا سبورت بروجراماتشين زاري جمروال زاري انجري ليت بالونيتا ستيريو عند انجدا غابيجال هون غداتشنن ودا هاسوس تاون تودوالا ملسا درجن توستاوشن كسوغار يتوسنو غزياتوشن كويتا نادرغالن ياو لماستوك اهل انجري لبزوش انجدا يونا اتليت هارلم اتليت نورو نجرو بابزوش زند يمي ودد اتليت نو ሳስተውቃችሁ እንግዲህ አትሌት ገዛኸኝ አበራ ይባላል ገዝሽ እንግዲህ እንኳን ወደ ዘና ሀገሬ ስቱዲዮ መጣላሉ መጀመሪያ እናንተም ካን ሰላም ቆያችሁኝ ይላል እንግዲህ ዛሬ የሪቻ ባል እየተከበረ አይደለም እንኳን አደረሳችሁ ማለት እንፈልጋለን ከዛ በፊት እንግዲህ እስኪ በኦሮሞኛ እንኳን ለሪቻ ባል በሰላም አደረሳችሁ በልልን በጋ አያን ሪቻቲን ሲንጌ ወመታ ኢትዮጵያ ከሶማስ ወመታ ኦሮሞ مرتو بغا ديسن يچو مرباد ويلكم غزيش نامسغنالن منالبات تورو ويم دمو تروفات يبالال غزاني يال طبقو طياقي نو انغدي اباتي اولالدي نو مسلني اندزا نيكس سم ميبال نغر علنا اني ب 6 وري مهد جمر يالو አሃ ገና እንደ ተወለድ በ6ኛ ወር መራመድ ጀምረን ኦልሞስት መደብ የሚባል አለ ገጠር ውስጥ መደብ አለ ሰዎች የሚቀመጡበት እንደ ጠረጴዛ ዙሪያውን የሳር ቤት ስለሆነ እሱን ይዤ ዙሪያውን እንደዚህ መሄድ ሲጀምር ቱራ አለ ያው እንግዲህ በአገረኛ ንግግር ነውና ቱራ ወይም ተነሳ ተነሳ እንደማለት ነው አዎ በአንድ ጊዜ እንዴት ነው የሚል ነው አባቴ እንደዛ ይለኝ ነበርና በጣም ገርሞኛል እንግዲህ ከመጀመሪያውኑ በስድስት ወሬ ነው ሩጫ የጀመርኩት ማለት ይቻላል እንግዲህ ያው የቤቱን መደብዤ እንዴት ከጀመርኩ አዎ አዎ ይርባል ዛሬ እንግዲህ አንዱ እንግዳችን የሆንክበት ዋና ምክንያት 23 አመታትን በኢትዮጵያ ዘመን አቆጣጠር በ1992-90 አንድ አካባቢ 92 አመት ምረት ክረምት ላይ ይመስለኛል በፈረንጆቹ 2000 ላይ የሲድኒ ኦሎምፒክ አውስትራሊያ ተካሂዶ ነበር እና 23 አመታት ተቆጥሯል ይሄን መዘከር አለብን አሁን 23ኛ አመት ላይ ነው ምክንያታዊ ሆነ ነው ይሄን ጉዳይ እንግዲህ በውዴ ዘና ሀገሬ ተመልካቾች አንተን ያቀረብ ነው የመጀመሪያ ጥያቄ የሚሆነው ገዝሽና አትሌቲክስ መቼ ተለያዩ ኦህ ሎንግ ታይም በጣም ሩቅ ነው እንግዲህ ሁሌም ለኢትዮጵያ ህዝብ ደጋግሜ እንደምገልጸው ሁሉ እኔ ሩጫ ሳልጠግብ ነው ከሩጫ የተለየሁት ኦሎምፒክ ኦሎምፒክና ዓለም ዋንጫን በአንድ አመት ባልሙላ በ11ኛ ወር ነው ዓለም ዋንጫን ያሸነፍኩት ከዛም በኋላ ለንደን ማራቶን ይሮጥኩት ከዛም በኋላ እግሬን አመመኝ ሁሉ ነገር ቆመ ስለዚህ በጣም በጊዜ ነው የኔ ሁሉም እንደምናገረው ሁለት ሪከርድ አለኝ ይላሉ በጣም በልጅነቴ ቶሎ ኦሎምፒክን አሸነፉት ሰዎች በማራቶን ማለት ነው እኔ ነኝ ቶሎ ደሞ በመተውም ደሞ እኔ ነኝ ብዬ ለራሴ ሪከርድ ሰጥቻለሁ ማለት ነውና ሳልጠግብ ነው ከጉዳት ነው አይደል አክ በጉዳት ምክንያት ማለት ነውና ለተውኩት እንግዲህ ጉዳቱ በጣም ኃይለኛ ቋንጃ ላይ ስለነበረ መልሶ ኦቨርላፕ አርጎ ቋንጃውን ስለሰፈዋት አንድ ግሬ ትንሽ አጠረ በዛ ምክንያት ኦሬዲ ያው ከሩጫ ዓለም ተገለልኩኝ ከመወዳደር ነው አይቲ ነው የተገለልኩት ሩጫ ለራሴ እንትና አሁን ትሬኒንግ አደርጋለሁና እንግዲህ ኦልሞስት ከ16 እና 15 አመት አካባቢ ይሆናል ማለት ይችላል ይገርማል እንደው ቆይታ እናድርግና ምናልባት ከዛሬ 23 አመት በፊት ወደ ኋላ ዓለም መለስና የሲድኒ ኦሎምፒክ ላይ ኢትዮጵያን ወክሎ አንድ አትሌት 2010 11 ላይ ይገባል ማን ነው እሱ በጣም ይገርም ነው እንግዲህ በወቅቱ ለመናገር በጣም አዲስ የተጠበቅኩም አልነበርኩም እኔ አዎ አዎ በ22 አመቴ ነው ሪከርድም አለኝ በሱ እንግዲህ 23 አመት ቀላል ነገር አለም አሁን ባሁን 23 አመት ወደ ኋላ ከሄድን ለነገሩ አሁን ላይ ሆኜ ደግሞ በጣም ግልጅ ነኝ አይደል እንዴ እውነት ነው 23 አመት ያልከነው እውነት ስለዚህ አሶስት አመት ወደ ኋላ ሄጄ በማይበሳት ውድድሩ በጣም ታፍ ነበር እንደገና የተጠበቅኩም ስላልነበርኩ እንደገና ደግሞ 10000 እና 5000 በቅጡ ሳሮጥ ወደ ማራቶን ይመጣው
ስለነበርኩኝ አልተጠበቅኩም ያው የነበረው ነገር እንግዲህ ከ32 አመት በኋላ ለኢትዮጵያ በኦሎምፒክ ወርቁ ወደ ሀገር ካመጣው እኔ ነኝ ማለት ነውና እንደውም የዓለም አትሌቲክስ ሻምፒዮና ላይ እኮ በአመቱ ደግሞ 2001 የውድድር አመት ላይ ኤድመንተን ላይ የነበረው ውድድር ላይ እኮ በአመቱ ማለት ነው ያን 11ኛ ወር አካባቢ ነው በእኛ ሲቆጠር ኦልሞስት አመት እንትና አመት ይገባ የተወሰነ ወር ሲቀረው ያንንም ደግሞ ያ ማለት እንግዲህ 1960 በአውሮፓውያኑ ዘመን አቆጣጠር አትሌት አበበ ቢቂላ በዛ ክብሩ ሰንቴዙ ከነበረ በኋላ ነው ያንተ ያራሱ ትልቅ ስኬት ነው። በነገራችን ላይ ውዴ ዘና ሀገር የተመልካቾች አትሌት ገዛኝ አበራ ብዙ ያልተነገረለት አትሌት ነው መናገር ምችላል ሆኝ ይሄንን አሁን እንግዲህ ያው በቢዝነሱ ዓለም ላይ የሚገኛል። ከዛም በተረፈ ደግሞ በኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ነው። ከዛም በተረፈ ቡዳፔስት የዓለም ሻምፒዮና ላይ የቡድን መሪ ሆኖ ወደ ሃንጋሪ ተጉዞ የነበረ አትሌታችን ነው። ምናልባት እንደው የቡድኑ ስሜት ምን ይመስል ነበር? ያን ጊዜ የነበረው ስሜት እናስታውስ። እንደው ወደ ኋላ መመለሱም ጥሩ ነው። ጥሩ ትዝታ ይኖራሉ። እንዳሁኑ ነገሮች በጣም የተደበላለቁበት ጊዜም አልነበረም። ጥሩ ስሜትም የነበረበት ጊዜ ይመስለኛል ያን ጊዜ። አዎ፣ እኛ በነበርንበት ሰዓት እነን ለመናገር በእያንዳንዱ ኢቨንት ላይ ቲማችን በጣም ጠንካራ ቲም ነበረ። በተለይ በማራቶን በተለይ ደግሞ በ10000ና በ5000 በወንዶችም በሴቶችም በጣም ጠንካራ ቲም ነበር። እንግዲህ ለመጀመሪያ ጊዜ በኦሎምፒክ ታሪክ ኢትዮጵያ በነፍስ ወከፍ ማለት ነው አራት ወርቅ ያመጣችበት ትልቁ ድል ነው ማለት ይቻላል። በጠቅላላ የመጣው ግን ወርቅ የመጣው በነፍስ። ከዛ በኋላ አራት ወርቆች መጥቷል፣ ግን በሁለት ሰው በቀነኒሳና በጥሩዬ የመጣው ወርቆች ናቸው። ነገር ግን ሰዎችን በማግኘት ለምሳሌ አሁን በነፍስ ወከፍ ከማምጣት በኢንዲቪዥዋል ማለት በነፍስ ወከፍ ማምጣቱና በእንደገና ደግሞ ጠንካራ ሰዎች አሁን ለምሳሌ ጠንካራ አትሌቶች አንዱ ሁለት ወርቅ ሊያመጣ ይችላል። ያ የአትሌት በጣም ብቃትነት ኢትዮጵያ ካላት አትሌት ብቃትነት አለኝ የምትለው በዛን ሰዓት ነው ማለት ይቻላል። እና በነፍስ ወከፍ አራት ወርቆች የመጡት አሁን እንዳልከኝ በየዘርፉ ላይ የተገኘበት ዋንጫ ነው። በማራቶን ነበረው፣ በ10000 ነበር፣ በ5000 ነበር። ትክክል። ያንን በሴቶችም የተገኘበት አስደናቂ ድል የነበረበት ጊዜ ነበር። እውነት ነው። ያን ጊዜ በጣም የሚታወስ ነው። እንደው አርጓዴ ጎርፍም የተባለበት እኮ ያው ሄልሲንኪ ኤድመንተን ላይ የነበረበት ጊዜ ነበር። የኦሎምፒኩ እንደው ማራቶኑ ላይ እንደው እንመለስና ወደኋላ አንደኛ የወጣበት ጊዜ ነበር፣ እንደዛ ያልተጠበቀበት ጊዜ ነበር። ቀደም ሲል 32 አመታቶችን ያንን ክብረ ወሰን ለማግኘት ጠብቀን ነበር። 32 ማለት እንግዲህ ያንድ ወጣት ማለት አጭ እንደው ጎልማሳ ሊሆን ትንሽ እድሜ ሲቀረው ነው። በጣም ብዙ ጊዜ ነበር ነው ብዙ የተባለለትን ጊዜ ነበር። ካሸነፍክ በኋላ የነበረው ስሜት እንዴት ነበር? ተስፋ የቶላ ነበር ሁለት ሶስተኛ የወጣው እውነታው። ውድድሩ በጣም ጠንካራ ውድድር ነበረ። የነበረው ውድድር እንግዲህ ዓለም አለኝ የሚሉትን አትሌቶችን ነው የሚያሳትፉት። እኔ በጣም ትልቁን ቻሌንጅ እግዚአብሔር ይመረዳኝ ብዬ የምለው ወደ 14 ኪሎ ሜትር ላይ ተጠልፌ ወድቄም ነበርና እግሬ ደምቶ በጣም ደሞ ዘው እንትን ውስጥ ገብቶ አላስሮጥም ብሎ እስኪ ደርቅ ድረስ ማለት ነውና ያ ውድድር በጣም ትዝ ከሚለኝ ከራሴ ስሜት ደስታ በላይ የተጠበቅኩም ስላልነበርኩ ልክ ወደ ስቴዲየም ስገባ የሰጡኝ ባንዲራ ነው። የሰጡኝ ባንዲራ ምናልባት ቢሮ ላይ የምትደረገው ጥንትየዋ ባንዲራ እንደዚህ የምትሰኳ ነው ላይ እንመለከታለን። እና እሷን ሰጥ ስቲል ነው በጣም እንትን እላለሁ። ግን ያው በዓለም ዋንጫ ደግሞ በ11ኛው ወር አካክሶ ትልቁ ሰጡኝና እንትን አለ። እና ያለው ድባብ በተለይ በማራቶን ኢትዮጵያ ተጠብቃ አልነበረም። በኃይሌ ነደራርቱ በ10000 ተመቆ ተመቆ አልሆነ። አዎ፣ ረጅም ጊዜም ስለነበረ አልተጠበቀም። በአንድ ጊዜ ደግሞ ወርቅና ነሐስ መምጣቱ ደግሞ ኢትዮጵያ ከምንም በላይ ትልቅ ድል ነበረ። ስሜቱ በጣም ድብልቅልቅ ያለ ስሜት ነው። እንግዲህ ወቅቱ ኦልሞስት 38 ኪሎ ሜትር በኋላ ጋስ ለቀቀድኩበት ነበረ። ተስፋዬ እና እኔ እና ኬንያው አንድ ላይ ሆነን ተስፋዬን አለፍ ብሎ በሚልበት ሰዓት እኔ አልፌ ሄድኩበት ሁኔታዎች የቲም ፍቅር ያለው ነገር በጣም ደስ የሚል ነበርና
ጥሩ ነበር በወቅቱ ያው የልጅነት ትዝታም ቢሆን በጣም ደስ የሚል ቲም ነበርን ኢትዮጵያ የነበራት በዛን ሰዓት አዎ እንደው ያን ጊዜ ያው ምክንያቱም ቀደም እንደተጠቀሰው ብዙ የሜዳሊያዎች በተለይ ወርቅ የተገኘበት ጊዜ ነበር ወደ ሀገር ስትመጡስ የነበረው ድባብ የሰው አቀባበል እንዴት ነበር አንተም የመጀመሪያ ነበር ሳትጠበቅ ነበር ያንን ወርቅ ያመጣው ለሀገር ምክንያታዊም ነበር ያ ወርቅ መምጣቱ ራሱ ለሀገራችንም እንደው ስሜቱ እንዴት ነበር እንደው እዛቹ 23 አመት ላይ እንቀበጥና እናውራት እና ለመናገር የነበረው በተለይ ልክ የኢትዮጵያ አየር ውስጥ ከላይ መተን በመንገባበት ሰዓት ወደ ግራቀኝ ወደ 8 ጄቶች እንዴት አድርጎ አየር ላይ እንዴት አድርጎ አጅበውን ስክኖርድ ላንድ እስኪያደርግ ድረስ አይሮፕላኑ እንዴት አይነት አቀባበል እንደነበረ ያው ይያየንም ስለነበረ ዛው አየር ላይ ሆነን ወደ ታይ በመናይበት ሰዓት ደግሞ የህዝቡ ብዛት በጣም እትየለኔ ነበርና በጣም ደስ የሚል ነበር የነበረው ስሜት አገራዊ ፍቅሩ ከወረድን በኋላ ወርደን ደግሞ ህመተን አዲስ አበባን በምንዞርበት ሰዓት እኔ ማስታውሰው እንደዚህ የአባጉንጉን እንደዚህ ተጠልቆልናልና ለዚህ አባባውን አናደረሰም እጃችን ለመንካት ያለው ትግል ነግራል ይችላል ከኤርፖርት ጀምሮ እስከ መጨረሻው እንደ በነቂስ ነው የወጣውና እንዲወርወረን አፉስት አስገብቶ አፉስት የከተተ አንድ ወጣት አይረሰም ምን ለመናገር ፍቅሩ አው ምን እኛ ለመንካት በቃ ከተሰጠማ እጅ ለመገንጠል ስለዚህ በጣም ደስ የሚል ጊዜ ነበር ትውስታውም ከዛም በፊትም አልነበረም ሆነ ለመናገር ምናልባት በእናበበ ቢቅላ ጊዜ ስላልደረሱ ምን አይነት አቀባበል እንደሆነ ባላውቀውም ነገር ግን ከዛ በኋላም እንደዛ አይነት አቀባበል እንደዛ አይነት ድባብ ውጤቱም ጭምር ማለት ነው እና ትልቅ ደስታ ነበር ትልቅ ድልም ነበር ለኢትዮጵያ እንደው ነበርኩ የሚያስብልበት ጊዜ ነበር ምክንያቱም ነገሮችን ወደ ኋላ ቪዲዮዎችን ስትመለከታቸው የነበረው ፍቅር እውነት ነው እንደው አሁን ምክንያታዊ ሆነን ነው አንተንም እዚህ ያቀርብነ ሳምንቱ እንደው ማከበርም ስላለብን ነው ሳምንቱን ብሉ ከሰኞ ለት ጀምሮ ነበር ዜና ሀገራችን ላይ አው በሱም ላይ ዳሰነዋል የነበረው ጉዳይ ከኦሎምፒክ ከውድድሩ በኋላ ስትመጣ ደግሞ ወደ ጋብቻ መተ ነበር አንተና ኃይለ ገብረስላሴ አንድም ያመሳሰላችሁ ጉዳይ የምለው እሱም ሻምፒዮን ከሆነ በኋላ ከሆነ ጊዜ በኋላ ማግባቱ አንተም ደግሞ በነገራችን ላይ የገዝሽ ባለቤት እልፍነሽ ናት እልፍነሽ ማለት የማራቶን ሯጭ ነበረች እሷም ኢትዮጵያን በጣም ታላቅ ያደረገች ታላቅ አትሌት ናት እንደው ምናልባት ስለናንተ ስለሁለታችሁ ግንኙነት እንጀምርና በጣም አነጋጋሪ ስለነበረው ሰርግ ደግሞ እንምጣስኪ እኔ እንዳልፋ ግንኙነታችን ያው በስፖርቱ ነው በስፖርቱ ነው ብዙ ጊዜ ያው በተደጋግሜ ተናግሬ ያለው እዚህን አጋጣሚ ወነን ለመናገር ግልፋ በጣም ታላቅ ጀግና አትሌት ናት ምንድነው ትልቁ ነገር ያው ሄዳ ያቺ ወርቅ ስላላነሳች እንጂ ሲድኒም ላይ ስድስተኛ ነበረች እንደገና ደግሞ በአራት አመቱ ደግሞ አቴንስ ላይ ኦሎምፒክ ግቢ ከገባች ሶስተኛ ሆና ከውስጥ ገብታ ስቴዲየም ከገባች በኋላ ነው ኳላ መጣ የቀደመቻት አሜሪካ ነውና አራተኛ ነው ወጣው ያው ኢትዮጵያ ህዝብ ያው ያን ወርቅ ስለለመደ እንጂ ቀላል ውጤት አይደለም ነው ለማናገር ያው ትልቅ ጀግና አትሌታችን ነበረች ነገር ግን የኛ ግንኙነት ያው በዛው አንድ ፊልድ ላይ ስለነበረ እሷ ማራቶን ሯጭ ናት እኔም በስተኋላ ነው የመጣሁት ማራቶን ሯጭ ሲሆን ያው እንግዲህ አንድ አይነት እንትን የሚሉት አንድ አይነት ወፎች ባንድ አይነት እንትን ይበራሉ የሚባል ነገር አለ እንደዛ ሆኖ ያው በዛው ውስጥ ያው ስትቀራረብ አንድ ላይ ስትሆን መቀራረብ ካለ ፍቅሩን በዛው ውስጥ ስለሚመጣ እንግዲህ እግዚአብሔር ፈቅዶ ደግሞ አብረን ሆነን ማለት ነው አዎ ሰርጋቹ ዓለምን ያነጋገረ ነበር ኢትዮጵያን ብቻ ሳይሆን ዓለምን ያነጋገረ ጉዳይ ነበር እውነት ነው የዛሬ ነው ያርገውና አዲስ አበባ ስቴዲየም በዛ በነበረበት ጊዜ ያው አሁን እድሳት ላይ ነው የሚገኘው እዛም ቁጭ ብለን ብናወራ ደስ ይለኝ ነበር የተሰረክበት ሰርግ ያገባህበት ቦታ ላይ ሆነን ብናወራ ደስ ይለኝ ነበር ጊዜው ስላልፈቀደ ነው እየታደሰ ስለነበረ የቬሎን ጉዳይ እናንሳ ቬሎ እንግዲህ ባለም የክብሩ ሰንደረጃ ስሙን ያስመዘገበ ቬሎ ነውና ቬሎና ሰርጉ እንደው እንዴት ነበር እና ኃይለ ገብረስላሴ ነበሩ ሚዚዎቹ ደራርቱት ሁሉ ነበርሽ ሌሎችን ማስሌቶች ነበሩ እሱን እናንሳስ ግዱ ወላ መለስ ብለን እንግዲህ እዚ ሰርግ ላይ ትልቁን ሮል የተጫወቱት ነፍሳቸውን ይማር አቤሴሎም ናቸው
ሐሳቡንም ያመጡት እሳቸው ናቸው። በወቅቱ ኢትዮጵያ ውስጥ ራብም ነበር በዛን ሰዓት። እንደገና ደግሞ በአለም ላይ HIV በጣም የተስፋፋበትና በጣም ጣራ ይነካበት ሁኔታዎች ነበር። እዛ ውስጥ በእኛ ምክንያት ሆኖ ወጣቱን የሆነ ነገር አስጨብጠን ለምን በዚህ ሰርግ ምክንያት አስጨብጠን እናልፍም የሚል ሐሳብ ተነሳ። እሳቸው ሐሳቡን አመጡ፣ እኔም አልፏም ሐሳቡን ተቀበልን። ከዛም በኋላ እንግዲህ ቬሎ እዚሁ ሀገር ውስጥ ነው የተሰራው። እዛው እሳቸው አፍሪካ ውስጥ ነው የተሰራውና ቬሎቹ አይተ እንደሆነ በየ2 ሜትሩ የሚገነጣጠሉ ናቸው፣ የሚለያዩ ናቸው። እንደገና ደግሞ ወደ 400 ስፔሻል ሚዚዎች አርቱን ጨምሮ ኃይለን ጨምሮ የጎልደን ሰርግ ተብሎ የተሰየመበት ሁኔታዎች የኦሎምፒክ ጀግኖች ናቸው እንዳሉ እስከ መጨረሻ ያሉት ሚሊዮን እንደገና አሰፋ ነበረ። ሁሉም ፊጣባ ይሳ ነበሩ። ኦሬዲ የጎልድ ሜዳሊስቶች ብርም ነሐስም ያላቸው ናቸው። በሷም በኩል ሁሉም ዳርቱን ጨምሮ እንደገና ፋጥማሮም ጨምሮ ሁሉም እስከ መጨረሻ 6 አትሌቶች በኔም በኩል በሷም በኩል ያሉ። ነገር ግን 400 ሚዜዎች ደግሞ ቬሎን ያዙት 500 ሜትር ስለነበረ የሚይዙት ደግሞ ከእያንዳንዱ ዜጋ ነበር፣ የዓለም ዜጋዎች ማለት ነው። እነሱ የተገኙት ከእያንዳንዱ ትምህርት ቤት ከብሪቲሽ ከእያንዳንዱ ትምህርት ቤቶችን ተማሪዎችን ነበረ ሰሌክት የተደረጉት። እነሱ ደግሞ አይተ እንደሆነ የቻይ ባንዲራና የራሳቸውን ፍላግ የራሳቸውን ባንዲራ ነው የሚያደርጉት። አሜሪካዊ ካለ የአሜሪካዊ የራሱን ባንዲራ፣ እንደገና ደግሞ የሀገራቸውን ባንዲራና የኤችአይቪ ነበር እዚህ ላይ እንትን ብሎ ነበር። ያንዳንዱ ቬሎ ላይ እንግዲህ የኤችአይቪ ምልክት ነበረ። ወደ 25 ሺህ አካባቢ ተማሪዎች ነበሩ የተጋበዙት ስቴዲየሙ። ያንዳንዱ በየ2 ሜትር የሚገነጣጠሉ ቬሎ ላው ላይ የሚኒስትሮች የኛ የታዋቂ ሰዎች ፊርማ የፕሬዝዳንት ዘም ተገኝቷል ያገሪቷ ማለት ነው። ሁሉም የነበረበት ይሄን ወስዶ ተገነጣጥሎ እያንዳንዱ ተማሪዎች በየትምህርት ቤታቸው ይዞ ነው የገቡት። ብላክቦርዱ ጋር አድርገው የተማሩም HIVንም ያሰቡ እንዲማሩ የሚል ሐሳብ ነበር በወቅቱ የነበረው። አይ ቲንክ የተወሰነ ሰው አስጨብጠናል ብዬ አስባለሁ እንጂ ሌክቸሪ ለማድረግ ታስቦ እንዳልሆነ በዚህን አጋጣሚ ኢትዮጵያ ዙሪያ ሊገነዘበኝ ፈልጋለሁ። አዎ ከሰርጉም በላይ የነበረው ማስተማር ነው። ማስተማሩ ነው። በጊዜውም ደግሞ የነበረው ሁነቶችን ለህዝቡ ማድረስም ነበር። ዝም ብሎ መረጫጨትም ስላልነበረ ነው። ሰርጉም ምክንያታዊ ስለነበረ በጣም ደስ የሚልም ሰርግ ስለነበረ ነው። እንደው ምናልባት እልፍነሻውም ምን ላይ ነው ያለችው? አይ ኖ ቢዝነስ ውስጥ እንዳለች ይገባኛል። እንዴት ነው ያለችው? ያለበችበት ሁኔታ እስኪ ትንሽ እናወራና ወደ ልክ ደግሞ እንግዲህ ከሰርጉ በኋላ እሷም እኔም ሩጫውን እንሮጥ ነበረ። እኔ ቀደም ብዬ ከሷ ታመምኩኝ፣ እሷም እንደዚህ ወይ ጉልበት እኔ ታመምኩ በኋላ በተወሰነ መልኩ ሮጣለች። ግን ከዛ በኋላ እሷም ጉልበቷን አሟት ከዛ ወደ ልጅ ማፍራት ሊተበለስ ነው ማለት ነው። ሁለት ልጆች አሉን እኔት እና በአምላክ የሚባሉ ልጆች አሉን ሴትና ወንድ። ከዛም በኋላ ደግሞ ልጆቹን እያስተማርን ጎን ለጎን ደግሞ ቢዝነሱን እየሰራን ነው። እንግዲህ እየተረዳዳን ቢዝነሱን እያጧጧፍን ነው። በተቻለ እሷም ያመጣችው ገንዘብ አለ፣ እኔም ያመጣሁት አለ። አንድ ላይ ተደርጎ ያው እንደው ምን ትዝ አለኝ መሰለ የቢዝነሱ ስትለኝ ወይም ደግሞ ገንዘቡ የመጣው ስትል ያቺን ጥቁር ማርሴዲስ አረሳትም። እውነት ለምናገር አይ ቲንክ ለንደን ማራቶን ነው አይደል? አግ በጃፓን ነው። የጃፓን ላይ ነው ያገባ። እና እንደው እውነት ነው ውሸት ነው የሚለውን ደግሞ አንድ ጥያቄ ልጠይቅ። መርካቶ ገብቶ አትሌት ገዛኛ በራ ክራውድድ ሲሆንበት ቁልፉን ዘግቶ የሄደበት አጋጣሚ አለ ይባላል። እንግዲህ መቼስ እንደዛ አይደለም፣ ግን ነገሩ ነበረ። አንዳንድ ጊዜ እንደዚህ ሌክጀሪ ነበረ በወቅቱ የነበረው መኪና እሱ በጣም አሁንም አለ መኪናው ያው ሽልማት መኪና ስለነበረ እና አልዘጋውም፣ ግን የሆነ ነገሮች ነበሩ በዛ ውስጥ። ያው ስትታይ እዛ በጣም ክራውድድ ውስጥ ስታልፍ እጀባው ምኑም አለ ትኩስም ስለነበረ በዛን ሰዓት የነበረው ያው ድርጅቶቹም ምኖቹም ስላሉ በዛው ስናልፍ ትንሽ አንዳንድ ነገሮች ነበሩ። ነገር ግን ዘግቼ አልሄድኩም። ሌላው አትሌቲክስ ላይ ሆነ የሩጫ ጊዜ በነበርክበት ጊዜ 1 ሚሊዮን ዶላር ይሁን አላውቅም 1 ሚሊዮን ብር ተሸለመህ
جنزبون بغداتنا يا باكن كوي ميبار دسم جالو غدات حقاتمو ميكوچهم غزي ينمسلين يشلال مكرياتم لفتها متعبتن كذا دمو لهكمنا وجي ستوطابت عندو ليون يشلال اسو اسو نالساسك وغا اونت نو اي بكمنا بزو غنزب وطوال نغرغن 1 مليون دولار يحل ايوطام يمجمرا طقور تلك تكفاي لندن ماراثون سروت اولمبيك ان عالم وانچا تكتاتجي يا باندالمت غزي بارمولا غزي سلاشنفكون 1 مليون فرمي نبر ሁለት ሩጭ አለ ሊሮት ማለት ነው እሺ እዚ እሱ ያው ግማሹ ወሰድኩ ግማሹ ቀር በአመቱ የመጀመሪያውን አሸነፍኩ የሁለተኛውን ኦሬዲ አመመኝ የተወሰነ 1400 ሺህ አካባቢ ቀርቶኛል ያው እንግዲህ መልሽ ያርጥ አዎ በሌሎቹ ይተከሳሉ እኮ እንጂ ትልቅ ክፍያ ነበር ነገርኩ ህክምና ላይ ብቻ የወጣበት ሁኔታዎች አሉ አዎ ቆይታችን ጥሩ ነው ብዬ እገምታለሁ ከዚህ በኋላ ያው ትንሽ አዝናኝ ሆነ ጥያቄዎችም ስለሚኖሩ ለሱን እንደታገ አገሬን ባገሬ የተሰጠነን ባገሬ የተሰጠነው ባይ አላል ነገር አለ እናወራለን ነው አትሌት ባይሆን ገዛኝ አበራ አሁን ላይ ምን ሆኖ እናገኘው ነበር ምን ለማናገር አላውቅም በብዙ እንትን ውስጥ ነው ያለፍኩት ልክ በሴቶች ማከል ላይ ተገኘሁት እናታችን እና አባታችን ብዙ ልጆች ወልደዋል በዛ መሃል ላይ ነው ተገኘሁት ነገር ግን ብዙ በግብርናው በጣም ጎበዝ ገበሬም ነበርኩ አባቴን ረዳ ነበር ቤተሰብን በጣም ረዳ ነበር ነገር ግን በዛ ውስጥ አንጎራጉርም ነበር አሃ ዘፋኝ አው እንትንም ዝም ብዬ ማንጎራጎር ወዳሉኝና ያው ስራ ስራ ጨላስታች እንደገና ደሞ እርሻ ስታርስ ምናምንና እዛ ውስጥ ልጆኛ ያው አባቴን ሰረዳ ወይ ጎበዝ ገበሬ ይሆን ነበር ወይ ጎበዝ ተማሪ ባይዘይ ጎበዝ ተማሪም ነበርኩ ስለዚህ 8 ክፍል 98 አምጥቼ ነው አፍሪጅ ያለፍኩት እና ምን አሁን እንደምታወራኝ እኮ በቃ ገዛይ ሲፈጠር ለጥሩ ነገር ነበር የተፈጠረው ባጠቃላይ አሁን ጎበዝ ሯጭ ነበር ጎበዝ ዶክተርም ሊሆን ይችላል ነበር አሊቢራን የሚተካ ዘፋይ ሊሆን ይችላል ነበር አይታወቅ ሮል ሞዴል ሆነ ደሞ ገበሬ ሊሆን ይችላል ነበር በጣም ደስ ይላል አሁን ላይ ወደ መገመት አትችልም ግን እግዚአብሔር የፈቀደው ነገር ሆኗል ምንም የምቆጭበትም ነገር የለም በጣም ባይዘይ ከዛ አካባቢ ለመውጣት እንደገና ደግሞ ትልቅ ቦታ ለመدرس በጣም ጥረቱ ነበር በምንም ይሁን በምንም ልጅም ሆኜ ማለት ነውና ኦልሞስ ወደ 25 ኪሎ ሜትር ተመላልሼ ነው የተማርኩት ኢታያም ትባል ከኛ ነኝ ገጠር ልጅ ነኝ ነገር ግን ደርሶ መልስ ኦልሞስ ወደ 25 ኪሎ ሜትር እየሮጥኩ ሲሄድም ስመለስም ማለት ነውና ሱም ትሬኒንግ ሆኖ ነው መሰለኝ ወደዚህ ያስገባኝ ቻሌንጁ ብዙ ነበር ግን በጣም እንትን ነበርኩ በተለይ አጨዳስና አጭድ አውሮፕላን በራችን ላይ ሲያልፍ እንደዚህ እንትን ሲል እንዴት በቃ እንተዚ ሆነ በዛ ላይ አውሮፕላን ላይ መውጣት በጣም የተማሩ ሰዎች ናቸው የሚላ እንትን ነበር ግን እንትኑም ነበርኝና አንድ ቀን ወጣለሁ የሚል ነገር ውስጤ ነበርና ተመላለስኩበት እንደው የዛን ጊዜ ኦሎምፒክ ጊዜ እንደው ትገናኛላችሁ አትገናኙ የሚለውን ጥያቄ ለማቅረብ ነው እንደው በ5000 ሜትር ሚሊዮን ሁሌ የወርቅ ሜዳሊያ ነበር በሆኑ ጉዳዮች ጉዳት አጋጠመው ከዛ በኋላ እንደው ጠፍቷል ሚሊዮን እንደው የት ነው ያለው ትገናኛላችሁ የብዙ ሰው ጥያቄ ስለሆነ ነው እንደው ገዝሽ ሚሊዮን አይ በጣም ቅርቤ ነው እንደገና ደግሞ ሚዚየም ነው አዎ ያን ጊዜ አዎ የአዲስ አበባ ልጅ ነው አዎ በዚህ ላይ የአዲስ አበባ ልጅ ወለለ መናገር መሲና ሚሊ ናቸው የአዲስ አበባ ልጆች ምናልባት ሚስ ያረኳቸው ነገ ሰዎች ካሉ ባለሳሳት ሁለቱ ናቸው ታዋቂ እንትን ይሆኑት በተለይ ከተማ ውስጥ እንደዚህ ከተማ ውስጥ ያደጉ ልጆች በተለይ አትሌታ ይሆኑም ያው ይታወቃል ሌላ ሌላ ዘርፍ ላይ ናቸው ሚሊ አሜሪካን ያለው ግን እንደዋወላለን እና እዛ ያሰለጠነ ነው ትልቅ ቦታ አትሌቶችን ያሰለጠነ ነው ያው አሜሪካ ገዝሽ አሜሪካን ያለው አትሌቶች ውድድር ወደ ትራክ ከመግባት በፊት ለመወዳደር ስትወሰን ወይ ለሙልት ገባስተል ምን የለመድከው ነገር አለ መጀመሪያ የምታደርገው ነገር አሁን ለምሳሌ ገና ከመወዳደር በፊት የምታደርገው ምንድነው የተወዳዳሪ አትሌቶችን ማስተራራት አንዱ ሊሆን ይችላል እኮ ብዙዎች ይላሉ እንደዚህ ያው ስናማሙቅ አለ ሁሉም ተቃራኒ አለ ወደ አንተ ታያለህ ስታማሙቅ
ኢንተርቫል አለ ምናምን የማስፈራራቱ ምናምኖች አሉ። ነገር ግን እኔ ወቀና ካገኘው በኋላ በተለይ ኦሎምፒክን ካሸነፍኩ በኋላ እኔን በተለየ መልኩ ያውኛል። ጥቂት ሩጫዎችን ነው የሮጥኩት። እነሱን ሩጫዎች እንዳለ አሸንፍ ያለው አቋርጬ ከወጣሁት ውጪ ማለት ነው። አልመራም የመጨረሻ ፊኒሺንግ በጣም ኃይለኛ ፊኒሺንግ አለኝ። ምናልባት ፖል ታርጌትን እንትን ላይ ለንደን ላይ አንድ አይደርሰን እንግዲህ እሱ ከ10000 የመጣ ነው። እኔ ማራቶን ሯጭ ነኝ። እነሱን ሁሉ ያሸነፍኩ ነው። በጣም ፈጣን ነኝ መጨረሻ ላይና በጣም ነው የሚፈሩኝ። እግር አለቅም ግን አልመራም። ስለዚህ በዚህ ታወቃለሁ። ሁሉም እኔ ያለውበት ውድድር እሱ ያሸንፋል ተብሎ ይተበቃል። በትክክል ከታወቁ በኋላ ማለት ያው የኃይል አይነት መቼም ቡጢ አልደረሰም እስካሁን ቡጢ አልደረሰም። እንዳውም እኔ ነኝ ቡጢ የምማታው ንጋፋለሁ ምናም ሳይኮሎጂ ምታረጋቸው። በተለይ ለንደን ማራቶን ላይ በጣም ያስቸገረን አንድ ሞሮካዊ ያለና ሱን ከላይ እየተቀረጽክ ያው ቴክኒካል የሆነ መገጫጨት አለ አውቀም ምታረጋው። ነገር ግን በድካም ስሜት ውስጥ እንዳደረከ አርገ እንደዚህ እግር መንካት ማበሳጨት እንደዚህም ከውድድሮቹ የሆነ ምትጠቀማቸው ስልቶች ናቸውና ሳይኮሎጂ ወጥቶ ተናዶ እንዲሄድ እንደገና ያለ ቦታው እንትን እንዲሆን ታርጌት አድርጎ የገባውን ሩጫ እንዳይሮጥ ምታረጋቸው ነገሮች አሉ። ቴክኒካ ረጅም ስለሆነ 2 ሰዓት ምናምን ነው ምትሮጡ። እዛ ውስጥ ኦሬዲ ቶንኮሩንም እንትኑንም ቻሌንጁንም አብረ ነው እየሰራ ምትሄዱ። ዝም ብለ ሩጫ ማሮጥ አይደለም። ባለፈው በሳለፍነው ሳምንት እንግዲህ በርሊን ላይ አንድ ታሪክ ተሰርቷል። ትግስት አሰፋ የማራቶን ክብረ ወሰን 2:11:53 ገብታ ያው ክብረ ወሰኑን በጇ ይዛለች። እንደው ምን ተሰማ ያንን በማይትህ? ያው ኢትዮጵያዊት አትሌት ናት። በብዙ ነገሮች በጉዳት ያለፈች አትሌት ስለነበረች ያስኬቷ ብዙዎች የተወደሰላት ይገኛል። በጣም የሚገርም ሩጫ ነው። አጋጣሚ ሆኖ እኔ ገጠር ሄጄ ነበር ወርጫውን አላየሁትም። ከዛም በኋላ ነው እንትን ያደረኩት። ግን ኦሬዲ እኮ የኛ ሪካርድ ሁሉ ተሰብሯል ማለት ይቻላል። የወንዶቹ ጋር እኮ አዎ አብሮ ፔስ ያደረጉ ልጆች ኦልሞስት ከ7-8 ያላቸው ልጆች ናቸው ፔስ ያረጓትና በ11 አመት ውስጥ ግን በነገራችን ላይ በ11 አመት ውስጥ የነበሩት እንትኖቹ የተሻለ ተብሎላታል። እሷ 2 ደቂቃ ምናምን ማሻሻል በጣም ትልቅ እንትን ነው። ሰው በሰከንድና በመናምን ሽረፍ አድርጎ ሪካርድ ይሰብራልና ረጅም ነው። ካሁን በኋላ እኔ ወነ ለመናገር ብዙ ጊዜ ይቆያል የሚል ሐሳብ አለኝና እንደዚህ እንደ በላይነዲን ሰሞ ወለሞስ ወደ 10 አመት አካባቢ ከጁ ሪካርዱ ሳይሰበር ዝቅ ያለበት ሁኔታዎች ነበሩና በጣም ጀግና ነገም ኦሎምፒክ ላይ ትመጣለች ብዬ ማስባት ጀግነት አትሌት ናት። ዓለም ሁሉ በጣም መነጋገሪያ ነው የሆነችውና የኢትዮጵያ ልጅ መሆኗ ደግሞ ለኛ ደግሞ ለኢትዮጵያኖች በጣም ትልቅ ኩራት ነው። እንደገና ደግሞ ፌዴሬሽን በመምራት ደግሞ በዚህን ሰዓት ላይ እሷ እንደዚህ አይነት ሯጭ እኛ ፌዴሬሽኑን እየመራን መምጣት ለኛም ትልቅ ኩራት ነው። ለበናገር በድጋሚ እንኳን ደስ አለሽ ማለት እፈልጋለሁ። በዛው የሳምንት ልጅነት ደግሞ ጉዳፍም የ5000 ሪከርድን ያሻለ ክብረ ወሰንን ያሻሻለችበት ስለሆነ እሷም ቀላል ማትባል ገና እየመጣች ያለች በጣም ወጣት ልጅ ናት። ሌሎችም አሉ። ከሩጫ ውጪ የምትወደው ስፖርት ምን አለ? እግር ኳስ እጫወታለሁ። ትጫወታለህ? አዎ አዎ። ለኛ ነኝ እኔ አሁን አንድ የሆነ ነገር ላይ ከገባው ካየ አረጋለሁ። እንደዚህ አይነት እንትነት አለ ሜንታሊቲ አለኝና የሆነ ነገር አይቼ ምናልባት የትምህርት ነገር እንዳይሆንና ያለ እውቀት አልግባ እንጂ እንቅስቃሴ የተባሉ ሁሉ አቼ እርግጠኛው እንደዛ ባልሆንም ምንም ችግር የለብኝም። እና ግን ያው እግር ኳስም እሞካከራለሁ። ዩሴን ቦልትም እኮ ሯጭ ነው፣ እግር ኳስም ይጫወታል። በጣም ስለሚወደ ስለነበረ ፈጣንም ሯጭ ስለነበር ነው። ምናልባት በስፖርት የመጀመሪያ ምርጡ ጊዜ የምትለው ወይም ደግሞ ባንተ ባለፍክባቸው የሩጫ ውድድሮች ውስጥ ላንተ ልዩ ጊዜ ነበር የቱ ነበር? ምንም ጥያቄ የለውም። ያው እኛ ያሳለፍነው እውነት ለመናገር በጣም በእኛ ሰዓት የነበረው የዛሬ 23 ዓመት እንግዲህ የነበረው ቲም በጣም ጥሩ ቲም ነበረ። ያለን
አብሩነት መከባበር አትሌቶቹ አሰልጣኞችን እንዴት አድርጎ እንደሚያከብሩ ነፍሳቸውን የሚያር እኔ ዶክተር መስቀል ዶክተር ወልደ መስቀል እና ኃይሌ እንዴት አድርጎ ትልቅ ኦሎምፒክ እንኳን አሸንፈው እንትን ብለው እንዴት ክብር እንዳላቸው እኛም በእነሱ ስር ለአሰልጣኞቻችን እንዴት ክብር እንዳላቸው ያው በዚህ ነጋጣሚ አትሌቶቻችን በዛ ልክ ቢሆኑ የሚል ነገር ነው ያለኝና ለገንዘብ ብቻም ሳይሆን ለሀገርም ስሜት የነበረበት ሁኔታው ስለነበረ እየተነጣጠቅን ምን በላው ካንተ ቤት የመጣው ፍትፍት ሰብሰብ ብለን ምን በላበት ምንም ነገር እንዲህ አይነት ነገር ጥልጣሪ የሌለበት ሰዓት ነበረ። ያ ታይም ወነን ለመናገር ምንም ጥያቄ የለውም ደስ የሚል ጊዜ ያሳለፍንበት ሁኔታዎች ነበሩ። አሁንም በዚህን ሰዓት ሆነን ተፈላልገን በጣም የምንቀራረብ መሆኑን ነው ለነገር ምወድ። አዎ የገዛኝ የቀኖጪ ምን ያል ነው? ወይ አላውቀው ታውቃለህ? አዎ አላውቀው። እኔ በየእንትኑ በየጥጋጥጉ የምታወጣው አሁን ያለ ስኬጁል የምታወጣቸው ነገሮች አሉ። በተለይ አሁን ዝም ብለህ ትረዳለህ። አሁን ባለው ኮንዲሽን ደግሞ በአገራችን ላይ ያለው ባለው ኮንዲሽን ሁሉም ገባምል ሰርቶ ምንም ብሎ ካንተ የሆነ ነገር ይጠብቃል። አንተ የተሻልከነ ተብለስ ለምትጠበቅ ማለት ነው። እንደዛ ሲሆን ህይወቱን ባይለውጥም ዝም ብለህ ሰጣል። አዎ 1000 ብር ትሰጣለህ፣ 2000 ብር ትሰጣለህ፣ 500 ብር ትሰጣለህ። እንደዛ ዝም ብለህ አብረህ የመብላት ሁኔታዎች ይኖራሉ። ይሄ ደግሞ በርግጠኝነት በትክክል የሚያቆኝ ይናገራሉ በያስባለው በዛው ውስጥ ነፍሳቸውን ይማራቤ ሲሎ ምንድነው የሚሉት የማይታወቅ ወጪ ልጄ ዝም ብለ በወር ዝም ብለ ባጀት አድርጊላል የማይታወቅ ወጪ ብለ የሚታወቁ ወጪዎች አሉ በተለያየ መልኩ የሚወጡት እና እንግዲህ በጣም በተለያየን ሰዎች አለን ማለትም አሁን ለምሳሌ እኔና አይዴ በጣም የምንቀራረብ ሰዎች ነን። እሱ ስኬጁል በእንትን ነው መፍጠር በፕሮግራም እኔ ደግሞ ለዚህ ስላበቃኝ የሚል ነገር አለ። ደግሞ እግዚአብሔር ሰጪ ካረገ የሚል ነገር አለ። ለሊና ይለ ህይወትን ላይለውጥ ይችላል ግን ለኔ ስሜት ጥሩ ነው። ለዚህ ምብል እንትን ታረጋለ ዝም ብለ ሻይ ሰጣለ እንትላለ ሌላውንም ደግሞ እንዲህ ባይባል ምትረዳቸው ፋሚሊ አለን ምትረዳቸው ሌሎች ተጎዱ አሉ። ኦፊሻል ወጥቶ ለምሳሌ ይሄኛውን ማቅዶኒያል እንደዚህ ያደረኩ እንደዚህ ሰጠው እንደዚህ ረዳው ማጥላቸው ግን ነገር ግን ከሱም የባሶ ችግርተኞችን በጣም እንረዳለሁ። እንደው የፈለክ ያላገኘው ጧቂ ሰው አለ? ፈልክ ያላገኘው ወይ ማግኘት የምትፈልገው? ወደን ለመናገር ነፍሳቸውን ይማር ማንዲላን በህይወት ያሉ ማግኘት ፈልግ ነበር ባገኝ ብዬ ያው ታሪክም ስላላቸው ከኢትዮጵያ ጋር ያላቸው ታሪክ እዚህ ውስጥ እዚህ መጥቶ ተብረዋልም ስለሚባል የሳቸው ያረጉት 27 አመት አካባቢ ታስሮ ከዛ ወጥቶ ደግሞ ይቅርታን ሰብከው ምንም መሆን የለበትም ብለው ነጮችን እዚህ መሆን አለባቸው ብለው የሀገሪውን ህዝብ በዛ ልክ ሆኖ እንግዲህ ከአፍሪካ መጨሲ ተሻለች የምትባለው ወደ አፍሪካ አለች ያንን ባረጉ ነበር ኖሮ እንግዲህ ምን መሆን ይቻላል ብለ ብታስብ በጣም ትልቅ ቻሌንጅ ይኖራል ብዬ አስባለሁ። በይቅርታ ውስጥ እንደዛ ማድረጋቸው እሳቸው በጣም ታላቅ ለኔ ታላቅ ናቸው። ብዙ ሰዎች ይኖራሉ ግን በይቅርታ ውስጥ ይሄናል አመት ታስሮ ወጥቶ ያው በቀል ያለ ማድረጋቸው ለጮቹ ላይ ሌሎቹም እንግዲህ ተጓዳኝ ብዙ ነገሮች ይኖራሉና በይቅርታ ውስጥ አልፈው አገር እንደገና ደግሞ መምራት ደርሶ ያንን ማድረጋቸው ትልቅ እንትን አለኝና ሳቾን ባገኝ የሚል እንትን ግን እንትኑ አልገጠመኝ። እንደው መጨረሻ በማራቶኑ እንደው ተተኪ የምትለው ለዘመናት ለሆነ ጊዜ ቢሆን ይችላል አሁን ኬንያኖች የሚታወቁት በማራቶን ብዙ ጊዜ ራሳቸውን ሳያስነኩ የሚሄዱበት አጋጣሚ አለ። ኢትዮጵያ ውስጥ ደግሞ ገባውጣ የሚባልበት ጊዜ ይኖራል። አሁን የሌሊሳ ጉዳይ የምናስታውሰው ነበር በነገሮች ምክንያት ሆነ እንጂ በጣም በቃ ያነሳበት ጊዜ ነበርና እንደው የገዚሽ የምን ጊዜ የማራቶን የኔ ተተኪ የምትለው አትሌት ማን ነው? ምንድነው ቀድም ተናገረው ያለው በእኛ ጊዜ የነበረና አሁን የነበረው የሚለውን ነገር በተለየ መልኩ አንድ አትሌት ራሱን ካልጠበቀ በራሱ ውስጥ ሆኖ የመጣበትን መንገድ አንድ ውጤት ሲያመጣ ውጤት ያመጣበትን
ሁሌ መስዋን ካልተንከባከበ ነገ መሸነፉ አይቀርም ከዛ መውረዱ አይቀርም ሌሎች ያሸንፉታል ምንድነው አሁን እንግዲህ ባለው ካረንት ላይ አሁን ባለው ደረጃ ገንዘብ አይናቅ ሄዶ ይወዳደራሉ ማናጀር አለ ገንዘቡ ያጓጓሃል ረጅም ሩጫ ለመሮጥ አከሌ ነው ረጅም ሩጫ ይሮጣል ብለህ ማለት ሳይሆን ባለቤቱ ራሱን አው ለሳል በማራቶን ከሆነ በአመት ውስጥ ስንት ሩጫ ነው መሮጥ ያለበት አንድ አትሌት ከሶስት በላይ መሮጥ የለበትም ከሁለት በላይ መሮጥ የለበትም መሃል ላይ 1 ኪሎ ሜትሮችን መሃል ላይ ሊያስገባ ይችላል ረጅም ርቀት ለመሄድ ምንድነው ራሱን መጠበቅ አለበት ሁሌ የተቀጠቀጠ እግር ያው ለኢንጁሪ ያው እኔ ከኔ መማር ማለባቸው ብዬ ማሰበው ረጅም ይሮጣል ብዬ አሁን እኔን ይተካል የሚለው ጉዳይ ሜንታሊቲ ማረጋቸውን ነገሮች ሁሉ ስኬጃል ሆነው በማንኛውም ኢቨንት ላይ ማለት ነው እኔ ምሮጣቸው በአመት ውስጥ ይሄናል ሩጫዎችን ነው ምሮጣው ደግሞ ተጠንቅቄ ነው ለዚህን ያህል አመት በተለያየው ለምሳሌ ናይሌን ብትወስድ የኛ ሞዴል ነው እነ ለመናገር ጅም አመት ከሮጡት አትሌቶች ማከል ኢትዮጵያ ውስጥ ኃይሌ ነው ከ25 አመት ያላነሰ ከውጤት ሳይወርድ ሮጧል ማለት ይችላል ስለዚህ ለምንድን ነው እንደዚህ የቆየው ብለ ስትል የሱ ጥንካሬ ብቻ ነው እሱ እንዴት አድርጎ አመት ውስጥ የሚሮጠው ገንዘብ ስለተከፈለው ብቻ ሄዶ አይወጥ ገንዘብ አይጣላም ነገር ግን ደግሞ ገንዘብ ስለተከፈለ በየሳምንቱና በየሁለት ሳምንቱ በየወሩ ምትሮጥበት ሁኔታዎች የሉም ረጅም ጊዜ ለመሮጥ ረጅም ጊዜ ውጤት ላይ ቆይተ ታዋቂም ለመሆን ራሱን ጠብቆ ይሄደው ፕሪንሲፕሎች አሉ የሩጫ ፕሪንሲፕሎች አሉ አንድ 10000 ሯጭ በአመት ውስጥ ስንት 10000ዎች ይመረጥ አለበት ስንት 5000 ይመረጥ አለበት የሚለው በማራቶን አሁን በተለይ በኔ ፊልድ ከሁለት የበለጠ ማራቶን መሮጥ ለኢንጁሪ ዳርጋል ማላ ሃንዶችም ቢኖር ነው ያነሳው ወለት ነው ቆም ገዝሽ ምናልባት ለቢሄሬ ብሩም ራሱ ትልቁ የምርጫው ላይ ውዝግብ የሚፈጠርበት ያው ብዙዎቹ የሰዓት ጉዳይ ነው የሚያነሱት አሁን ቀድም እንደተጠቀሰው 5-6 ጊዜ እየሮጠ ያ በአመት ውስጥ እየሮጠ ጥሩ ሰዓት ስላለው ብቻ ይመረጣል ነገር ግን ያን ጊዜ መጨረሻ ሰዓት ላይ ደግሞ የሚደክመው እሱ የሚሆነው ስለዚህ ያው የሚወቀሰው መራጩ የሚሆንበት አጋጣሚ ስላለ የራሱ ትልቅ አስተማሪ ነገር ይመስለኛል አዎ እንጂ እኔን አሁን እኔን ይተካል እኔን እንትን ይላል ለሚል ሳይሆን ራሱን ረጅም ርቀት ለመሄድ ስኬጁል አድርጎ መሮጥ አለበት ብዬ ነው ማስበው እና እንደዛ ያደረገ አትሌት በርግጠኝነት ረጅም ርቀት መሄድ ይችላል ረጅም ጊዜ ውጤት ውስጥ መቆየት ይችላል ማለት ይችላል መልካም እንግዲህ የተከበራችሁ ተመልካቾቻችን ከዘና ሀገሬ ጋር ቆይታ አድርጋችኋል የዛሬው የክብር እንግዳ የነበረው የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዝዳንት የሆነው እንደውም የድሮ ጀግናችን ማለት እንችላለን 23 አመታትን ወደኋላ ተመልሰን የተለያዩ ታሪኮችን ስለሰርጉ ሁኔታ አንስተናል እንግዲህ ሳምንቱን ሙሉ በያከበርንልህ እንገኛለን 23 አመትን ትልቅ ክብሮሰን ስለነበረ ነው ያንና ገዝሽ እዚህ መተ ስቱዲዮ እንግዲህ በዘና ሀገሬ ስም በጣም እናመሰግናለን ለነበረን ቆይታ እንደው ቀረም ምትለው ምታስተላልፈው መልእክት ካለ እንኳን አድርሳችሁም ብለ መውጣት ይችላል እንም መቀረም የሚባል ነገር የለም ከተወራ ሰዓቱም አይበቃም ብዙ ታሪኮች አሉ ነገር ግን በተለየ መልኩ በጣም አገሬ ቲቪን ላመሰግናችሁ ወዳለው ምንድነው በቀደም በ21 የመቤታችን ለታ በ21 ማለት ነው ልክ ያሸነፍኩበት ቀን ነው ማዳሊያ ደግሞ እንጦጦ ማርያም ነው የወርቅ ማዳሊያ ያለው በስለት ማለት ነው የመጨረሻ ውድድር ማን ነው የመጨረሻ ትሬኒንግ እዚህ አገር ውስጥ ስናደርግ ጦጦ ነበር ያደረግነው ያለታ ተናግሬ ሄጄ ወርቅ ካመጣው አምጥቼ እዚህ ሰጣሉ ብዬ ይሄድኩት ያው በለቱ ያሸነፍኩበት በቀደም በ21 የተከበረው ደግሞ ከ23 አመት በኋላ በ21 በ21 ነው እና እናንተንም በ21 አስተዋውሳችሁ በዚህን ቀን ነው ገዘኝ ለሀገራችንም ለራሴም ወርቅ ለሀገሬ ያመጣሁት በ21 ነው አስተዋውሳችሁ ያንን ስላከበራችሁልኝ በጣም በራሴና በቤተሰቤ ስም ላመሰግናችሁ ወዳለሁ ደስ የሚል ጊዜ ነው በድጋሜ ለኤሬቻ በዓል ሩም ህዝብ አጠቃላይ ኢትዮጵያ ህዝብ እንኳን አደረሳችሁ ማለት ነው ለጋ በዛ ጋጣሚ እንግዲህ ይሄንን መረጃዎቹን ሳቀብለን የነበረው የኢትዮጵያ የአዲስ አበባ ከተማ የአትሌቲክስ ፌዴሬሽን ፕሬዝዳንት
بینی آمروزن و دام نام سگنالن که به فیتم جمرو یا سیتاب برنی نبره یا کارموی جگناتین اتلت لجنو بینیم به فیدرشنم داره جام مرارنو نام سگنالن بلن آن یتک برایش تامل کاشو چاچین که زنهاگریگا یه نبراچو یه سپورت گوداچینی هنی مثل نبر بس هم منت دگمو بتله یه سپورت گوداین مثل سالن ابراچون گویا هنوم